ኢትዮጵያ በቀጣዩ ዓመት ለሶስት ጎረቤት ሀገራት 1.6 ቢሊዮን ኪሎዋት ኤሌክትሪክ እንደምትሸጥ አስታወቀች። የኢትዮጵያ ኤሌክትሪክ ኃይል በድረገጹ ባወጣው መግለጫ ተቋሙ በሚቀጥለው ዓመት ከኤሌክስፖርት 138 ሚሊዮን ዶላር በላይ ገቢ ለማግኘት አቅዷል። በተቋሙ የማርኬቲንግ እና ቢዝነስ ዴቨሎፕመንት መምሪያ ስራ አስኪያጅ አቶ ምንሊክ ጌታውን እንዳሉት በተያዘው የበጀት ዓመት ለሱዳን፣ ለጅቡቲ እና ኬንያ ከ1.63 ቢሊዮን ኪሎዋት ሰዓት በላይ የኤሌክትሪክ ኃይል በማቅረብ 138.25 ሚሊዮን የአሜሪካ ዶላር ገቢ ለማግኘት ታቅዷል። ገቢውን ለመሰብሰብ ለሱዳን 1.1 ቢሊዮን ኪሎዋት ሰዓት ኤሌክትሪክ በማቅረብ 55.48 ሚሊዮን ዶላር እንዲሁም ለጅቡቲ 527.4 ሚሊዮን ኪሎዋት ሰዓት ኤሌክትሪክ በማቅረብ 34.1 ሚሊዮን ዶላር ለማግኘት መታሰቡንም ስራ አስኪያጁ ተናግረዋል። እስካሁን የኤነርጂ ኤክስፖርት ወዳልተጀመረባት ኬንያ ወደ 695 ኪሎዋት ሰዓት የኤሌክትሪክ ኃይል ለማቅረብና 48.65 ሚሊዮን ዶላር ለማግኘት እቅድ መያዙንም ስራ አስኪያጁ ገልጿል። በኢትዮጵያ በኩል የኢትዮ ኬንያ ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር በመጠናቀቁና የኬንያም ተጠናቆ አገልግሎት መስጠት እንደሚጀምር ታሳቢ ተደርጎ ከጥር 2014 ዓ.ም ጀምሮ ለመጀመሪያ ጊዜ ወደ ኬንያ የኤሌክትሪክ ኃይል ኤክስፖርት ለማድረግ እቅድ ተይዟል ተብሏል። በተጠናቀቀው በጀት ዓመት ለኬንያ 695 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በማቅረብ 48.6 ሚሊዮን ዶላር ገቢ ለመሰብሰብ ታቅዶ የነበረ ቢሆንም በኬንያ በኩል እየተገነባ ያለው የኢትዮ ኬንያ የማስተላለፊያ መስመር ፕሮጀክት ግንባታ ባለመጠናቀቁ ለኬንያ የኤሌክትሪክ ኃይል ማቅረብ እንዳልተቻለ መዘገባችን ይታወሳል።